ተማሪዎች እንደምናችሁ ይህ የዛሬ ይዤላችሁ የቀረብኩት የ11ኛ ክፍል ምዕራፍ 1 የታሪክ ትምህርት ነው። በኢትዮጵያም ላላችሁ በክልል ማለት በአዲስ አበባ ከአዲስ አበባ ውጪ በክልሎች ከኢትዮጵያም ውጪ በርቀት ትምህርት የምትከታተሉ ሁሉ ጠቃሚ ነው ብዬ ነው የማስበው። እንግዲህ ሰብስክራይብ ማድረግ እንዳትረሱ፣ ሼር አድርጎ ይሄ በጣም ጠቃሚ ነው ብዬ ነው። በተለይ ለሚቀጥለው ዓመት የ12ኛ ክፍል ትምህርት ማለት በዩኒቨርሲቲ መግቢያ የምትወስዱ ስለሆነ ይሄ በጣም ቤዚክ ነው፣ መሰረታዊ ነው። ይሄ የ11ኛ ክፍል ትምህርት ወደ ዋናው እንትን ወስዳችኋለሁ። therefore ምዕራፍ 1 ምንድነው የሚለን? ሂስትሪ፣ ሂስቶሪዮግራፊ and human evolution እነኚህን ሶስት ነገሮች በተራ በተራ እየተረዳን እንመጣለን። ኢንትሮዳክሽን መግቢያው ላይ this unit focus on two major historical issues ሁለት ትኩረት ነገሮች ላይ ታሪካዊ ትኩረቶች የሚባሉ ጉዳዮች አሉ። ዋና ሁለት። የመጀመሪያው the first is basic historical methodology and historiography በእነኚህ ላይ ነው የመጀመሪያው የሚያተኩረው። ታሪካዊ ዘዴ ጥናት ስናደርግ ትንተና ስናቀርብ የታሪክ ክንውኖችን ጽሁፎችን ስንተነትን እና ጥናት ስናደርግ this is የጽሁፍ መረጃዎችን ትንታኔ ዘዴ እንዴት የታሪክ አጻጻፍ ራሱ እንዴት እንዳደገ የሚያጠና ነው። ሂስቶሪዮግራፊ የታሪክ የትንታኔ ያጠናን ኢንክሉዲንግ መረጃ መሰብሰብ፣ መረጃዎችን መተንተን ዘዴው ማለታችን ነው። ሂስቶሪካል ሜቶዶሎጂ የመጀመሪያው ፓርት ይሄን እናያለን። which helps you understand the nature of history as an academic discipline እንደ ትምህርት ዲሲፕሊን ሲባል not any other contextually በዚህ የደረጃ በዚህ ትምህርት አካደሚክ ዲሲፕሊን ማለት ታሪክ እንደ ትምህርት ስናየው ማለት ነው። every discipline has its own methodology እያንዳንዱ ትምህርት የራሱ የሆነ ዘዴ አለው። which is also true for history ለታሪክም የራሱ ሜቶዶሎጂ አለው፣ የራሱ ዘዴ አለው። ያጠናን ዘዴ፣ ያጻጻፍ ዘዴ። Methodology refers to the sum total of rules, principles, procedures and techniques applied or followed in acquiring new knowledge or transforming the old one in a given discipline በሆነ ትምህርት ላይ ታሪክን ጨምሮ ማለት ነው። ሜቶዶሎጂ ስንል ህግጋት አሉት፣ መርሆች አሉት፣ አካሄዶች አሉት፣ ዘዴዎች አሉት። ይሄ አጠቃላይ እነኝህን ማለቱ ነው ሜቶዶሎጂ ስንል እና እውቀት እየተሻሻለ የመጣ እየጨመረ የመጣ ከጊዜ ወደ ጊዜ ያለን እውቀት አዳዲስ እውቀት የምናገኝበት ዘዴ ነው። ዘዴስ ሜቶዶሎጂ የምንለው or transforming the old one ቀደምት እውቀት አለ፣ ጥንታዊ እውቀት ሜዲየቫል እውቀት አለ፣ መካከለኛው ዘመን እንግዲህ በጊዜ ሂደት የመጡ እውቀቶች አሉ። እነሱን በእያንዳንዱ ትምህርት እንዴት ነው ማሻገር የምንችለው ማስተላለፍ የምንችለው ነው። The other focus area the unit address is the current scientific knowledge on human origins, including the education, the evolution of early human cultures. ሌላ ትኩረት የሚያደርገው በዚህ ምዕራፍ 1 አሁን ያለን the current scientific knowledge አሁን ያለን ሳይንሳዊ እውቀት ስለ ሰው አፈጣጠር አመጣጥ መነሻ ያን ሁሉ እናያለን ነው የሚለው። ኢንክሉዲንግ the evolution በዝግመታዊ ለውጥ የሰው ልጅ ተፈጥሯል ነው የሚለው ሳይንስ። evolutionary theory የምንለው እሱን እናያለን ማለት ነው።
እነኚህን ቃላቶች እንደ 11ኛ ክፍል ተማሪ ብታውቋቸው ጥሩ ነው። Historiography, change and continuity, primary source, objectivity, source, Neolithic revolution, periodization, and hominids. እነኚህን ጥሩ ነው በተደጋጋሚ የሚነሱ የሚታዩ ናቸው በዚህ ምዕራፍ አንድ። 1.1 History and Historiography 1.1 History as an academic discipline. እንደ ትምህርት ታሪክን እንዴት ነው እናየው? History is a branch of knowledge that deals with all things including thoughts, sayings, and deeds that have been done by people who lived in the past. በቀደምት ጊዜያት እንግዲህ ታሪክ ስንል it comes from እዚህ ጋ ይነግረናል። ሂስቶሪያ መመርመር ነው፣ መጠየቅ ነው። ታሪክ የእውቀት አንድ የእውቀት አካል ነው። ኦኬ እውቀት የምናገኝበት ትምህርት ነው። እንደ ትምህርት ስናየው ምንን ያሳያል? all things including thoughts. it's not ስለ እንስሳ ምናምን አይደለም እዚህ የምናወራው። ኦኬ human thoughts የሰው ልጅ አስተሳሰቦች፣ አባባሎች፣ ድርጊቶች፣ ተግባራት እነኝህን ሁሉ ባካተተ ሁኔታ የምናጠና ትኩረት ያደርጋል። that have been done by people who lived in the past ያለፉ አስተሳሰቦች በጥንት ጊዜ በመካከለኛው ዘመን ሞደርን በምንለው ዘመናዊ ዘመን ውስጥ የነበሩ የታዩ የሰው ልጅ አስተሳሰቦች፣ አባባሎች፣ ተግባራት፣ ክንውኖች እነሱን ሁሉ የምናይበት ነው። in other sense በሌላ ሁኔታ ስናየው history is an organized and a critical study of the past. okay ኦርጋናይዝድ የተደራጀ ነው። በሌላ መልክ ስናየው ታሪክን እንደምናየዋለን የተደራጀ ዲስፕሊን ነው። ክሪቲካል ቲንኪንግ ነው። ክሪቲካል ስንል የአንድ ጽሁፍ አስተሳሰብ የታሪክ ክስተት ትክክለኛነቱን፣ ምንጩን፣ ዋጋውን፣ ትርጉሙን በተገቢ መለኪያ በመመርመር የሚደረግ ትንታኔ ነው። ኦኬ ባጭሩ ክሪቲካል ቲንኪንግ ስንል አንድን ነገር በመሰረት በተጨበጠ ነገር ላይ መሰረት ተደርጎ የሚደረግ ትንታኔ ጥናት ነው። ክሪቲካል ቲንኪንግ የክትትል ጥናት እንደማለት አድርገን ልንወስደው እንችላለን። The study of history covered the period called prehistory as well. The study of history covered the period called prehistory as well. This was the period before the beginning of the technique of writing, about 4000 BC. So that would be a benchmark. Okay, this is a core point, something that happened prior to 4000 BC, before humans started writing. We call it prehistory. And after writing started, after 4000 BC, we call it, or everything is studied by the subject history. The term history itself comes from the Greek word historia. Dictionary ላይ ራሱ የሚነግረን ሂስቶሪያ የሚለው የግሪክ ቃል ነው ይለናል። ከሂስቶሪያ ነው የመጣው። የግሪክ ቃል ናቸው፣ አንድ ናቸው ሁለቱም። ይሄ ፋውንዴሽን ነው አሁን ሂስትሪ ብለን ለምንጠራው መሰረታዊ ቃል ነው። ሂስትሪ የሚለው ቃል ከዚህ የመጣ ነው። ሂስቶሪያ ምንድን ነው? መመርመር፣ ኢንኳሪ ማለት ነው። ኢንኳሪ መጠየቅ፣ መመርመር፣ መፈተሽ። ኦኬ እና ወደ እውነተኛ ወደሆነ ነገር መዳረስ ማለት መሄድ ማለት ማግኘት። እውነትን ለማግኘት የሚደረግ ጥናት አለ። ያ ጥናት ነው፣ ያ የምርምር ውጤት
we call it history, which means inquiry or knowledge acquired by investigation, right? በምርምር በጥናት በመጠየቅ በማወቅ የሚገኝ እውቀት ማለት ነው history. As an academic discipline, history refers to the study of past events. Yeah, ብዙ ጊዜ የሚባል ነው ስላለፉት ጥናት እናደርጋለን. Present situation የአሁኑን ዘመን እንድንረዳ ይረዳናል. ትኩረት ያደርጋል ስለአሁኑም prediction of the future related to the social, economic, technological and political developments predict ያደርጋል ነው የመተንበይ ምን ሊመጣ እንደሚችል ወደፊት በህብረተሰቡ social conditions ማህበራዊ በሆነ ኢኮኖሚያዊ በየዘመኑ በሚመጡ ግኝቶች የቴክኖሎጂ ግኝቶች ፈጠራዎች ያካትታል የፖለቲካ ዴቨሎፕመንት ስንል አሮጌ በአዲስ የመተካት አሮጌ መንግስታት በአዲስ መንግስታት ኤምፓየርስ የምንላቸው ሰፋፊ ግዛታዊ መንግስታት ይወድቃሉ አዲሶቹ ይመጣሉ እነኝህን ሁሉ ምን ሊሆን እንደሚችል ወደፊት ያለፉት ላይ መሰረት አድርጎ ወደፊት ምን ሊሆን እንደሚችል ሊመጣ የሚችለውን ነገር ፎርካስት ያደርጋል እንድተነበይ ይረዳናል ማለት It also deals with change and continuity of historical developments over time. And the patterns of cause and effect that determine change and community. ሌላ የሚያየው ነገር ፓተርን አለው change and continuity በለውጥ ሂደት ነው የዓለም ታሪክ ከጥንቱ ወደ መካከለኛው ዘመን ከመካከለኛው ወደ ዘመናዊ ዘመን የተለያዩ ብዙ ለውጦች ተካሂደዋል እና እነኛ ለውጦች እናይበታለን በታሪክ እና ቀጣይነቱ የለውጡ ቀጣይነት አንድ ነገር ለመፈጠር ወይም ለውጥ እንዲመጣ ያ ለውጥ ደግሞ ያስከተለው አዲስ ነገር አለ የዚህ አዲስ ነገር ቀጣይነት ይሄ ሁሉ ከምን ጋር በምን የሚወሰን ነው cause patterns ማለት አንዱ ባንዱ ላይ አንዱ ካንዱ በኋላ በተከታታይ የሚመጡ causes አሉ መንስኤዎች አሉ ውጤቶች አሉ for something ለአንድ ነገር ማለት ነው cause and effect ይህን ሁሉ እናይበታለን ታሪክን እንደ ትምህርት history is often part of the learning area of social science አሁን ለማህበራዊ ሳይንስ ነው የምናየው but with its own achievement objectives እንደ ማህበራዊ ሳይንስ እናያለን ግን የራሱ የሆነ የአሰራር ያጠናን ያተናተን የዘዴዎች አሉት ዓላማዎች አሉት ማለት ነው In studying the human past historians usually attempt to answer questions such as ብዙ ጊዜ በታሪክ ትምህርት the human past የጥንቱ ዘመን ሰው ያለፈው ሰው በታሪክ አጥኚዎች ምን አደረገ ነው በጥንታዊ ዘመን በመካከለኛው በዘመናዊ ወቅቶች እነዚህን ጥያቄዎች ለመመለስ ሙከራ ያደርጋል attempt ጥረት ያደርጋል ምንድን ናቸው what happened ምን ተደረገ ምን ተፈጠረ when did it happen መች ተፈጠረ ያ ነገር መች ተከናወነ how did it happen እንዴት ነው ክንውኑ why did it happen ለምን what when how why these are the basics መሰረታዊ ነገሮች ናቸው በታሪክ ጥናት እና አንድ ነገር ሲከናወን አንድ ታሪካዊ ክስተት ሲታይ ያስከተለው ውጤት ምንድነው
ስለዚህ ለምሳሌ የአድዋ ጦርነትን ብናይ ምን ተካሄደ አድዋ ላይ? ዋት ሃፕን ወን ዲድ ሃፕን? መች ነው ያ ነገር 1896 እንላለን። ሃው ዲድ ኢት ሃፕን? እንዴት ጣሊያኖች ኢትዮጵያን ለመያዝ ሙከራ አደረጉ? ኤክስፕሬሽን እንሰጣለን፣ ማብራሪያ እንሰጣለን፣ ትንታኔ እናደርጋለን። ዋይ ዲድ ኢት ሃፕን? ለምን? ምክንያቱም እናብራራለን። ውጤቱ ደግሞ የኢትዮጵያ ጣሊያንን ማሸነፍ ነው። ሂስትሪ helps us to learn from the best achievements of people in the past. ምን ይረዳናል? እንድንማር ያደርገናል። በሰዎች ከተደረጉ ባለፉት ጊዜያት የሰው ልጅ ያከናወናቸው ጥሩ ነገሮች አሉ፣ ተግባራት አሉ። ወደኋላ ሄደን ኒዮሊቲክ ሬቮሉሽን ጀምረን ስንመጣ ወደዚህ ኢንዱስትሪያል ሬቮሉሽን አለ፣ ኢንዱስትሪ መስፋፋቶች አሉ፣ ኢንፎርሜሽን ቴክኖሎጂ አሁን የምንለው አይቲ። እነኚህ የሰው ልጅ አቺቭመንት ቤስት የሚባሉ አቺቭመንትስ ናቸው፣ ተግባራት ናቸው። ስለዚህ እነሱ እንድንማር ይረዳናል። by learning about their deeds and also try not to repeat the mistakes of the past. ያለፉ ነገሮች እንዳይደገሙ ነው ትልቁ ነገር መማር ማለት። የአሁን ተማሪዎች ነገ ጎልማሳ ይሆናሉ፣ አስተዳዳሪ ይሆናሉ። ካለፉት ክንውኖች፣ ስህተቶች እየተማሩ እንዲሄዱ ነው ማስተማሩ ራሱ ጠቀሜታው፣ ታሪክ ማስተማር። Since history enables us to understand the past society, we'll be able to increase our understanding of the present society. You see? እንግዲህ መነሻው ምን እንድናደርግ ይረዳናል? ሂስትሪ ያለፈ ማህበረሰብ ያከናወናቸው ነገሮች፣ ክንውኖች ይኖራሉ። will be able to increase our understanding of the present society. አሁን ያለፈውን ካወቅ ከተረዳን፣ ግንዛቤ ካለን የአሁኑን ማህበረሰብ ሁኔታ በበለጠ እንድንረዳ እንድንገነዘብ ይረዳናል ማለት። and may forecast the future society. የጥንቱን ማህበረሰብ ካወቅ ከተረዳን የአሁኑ ማህበረሰብ ምን እንደሆነ እናውቀዋለን። ባለን እውቀት እየጨመርን ስለምንመጣ ወደፊት ምን ሊመጣ እንደሚችል፣ ምን አይነት ማህበረሰብ ሊፈጠር እንደሚችል ወጉን ምኑን አንዱ በአንዱ የመተካቱ ሁኔታ ፖለቲካሊ፣ ሶሻሊ፣ በኢኮኖሚ፣ በሶሻል ማህበራዊ፣ በፖለቲካ ያለውን ሁኔታ ፕሬዲክት መተንበይ እንችላለን፣ ፎርካስት ማድረግ እንችላለን። History is also important for establishing identity of families. ቤተሰቦች ማን ናቸው? ስለ ማንነታቸው እንድናውቅ ይረዳናል። ስለ ቤተሰቦች ሶሻል ግሩፕ ማህበራዊ ቡድኖች አሉ። በማህበረሰብ ውስጥ የሚፈጠሩ ስብስቦች አሉ። እነሱ እንድናውቅ ተቋማት አሉ። በማህበረሰብ ውስጥ የመንግስት ተቋማት፣ የግል ተቋማት ይኖራሉ። እነሱ እንድናይ፣ አገሮችን እንድንረዳ ይረዳናል። ማንነታቸውን ምን ሀገር ከሌላ ሀገር ያነጻጸር ደረጃቸውንም የእድገት ደረጃቸውን እንድናውቅ ይረዳናል። ታሪክ The study of history also provides skills, ክህሎት፣ የማድረግ ክህሎት፣ የማወቅ ክህሎት፣ የመተንተን ክህሎት ይሰጠናል። that are essential for our intellectual growth. ለእኛ ጥሩ አስተሳሰብ፣ ምሁራዊ አስተሳሰብ፣ አእምሯችን፣ አስተሳሰባችን እያደገ እንዲሄድ ይረዳናል ክህሎት በመስጠት ደረጃ። This is to mean that the rigorous selection and examination of evidence so as to arrive at conclusion is an important training of the mind. ጭንቅላታችን እያዳበረ አንዱን ስናውቅ ሌላ ሲመጣ
በእውቀት ላይ እውቀት እየጨመር ስንሄድ አንድ ነገር እንዲህ ነው ብሎ ለማለት ኦኬ በአጠቃላይ በአንድ ነገር ላይ ለመስጠት ኤግዛሚኔሽን ኦፍ ኤቪደንስ መረጃዎችን መመርመር ኦኬ እንድንመረምር ዝም ብለን ያለ ምክንያት አንድ ነገር እንድንቀበል ሳይሆን ኦኬ በመረጃ ላይ ተመስርተን አንድ ነገር እንድናይ ጥሩ የሆነ አመለካከት ጥሩ የሆነ ውሳኔ ለመስጠት ማጠቃለያም ጭምር የመጨረሻ ማጠቃለያ ላይ ለመድረስ ታሪክ መማር ጥሩ ነው የሚለን this learning history ማለትም ይሄ ማለት እንግዲህ learning history ስለዚህ ታሪክን መማር enables students to analyze and solve problems okay ያ ተማሪዎች ምን እንዲያደርጉ ይረዳቸዋል ችግሮች አሉ ችግሮቹን እያንዳንዱን ማስቀመጥ ነው ኦኬ እያንዳንዱን መተንተን ነው እና በመጨረሻ ተራ በተራ እነኚህን ችግሮች እንዴት ማቃለል መፍትሄ መስጠት እንደምንችል ያግዘናል ይረዳናል it enables students to understand the crucial issues ዋና የሚባሉ ችግሮችን ኦኬ አንገብጋቢ ጉዳዮችን እንድናውቅ እንድንገነዘብ ያደርገናል confronting human society and to give an informed reasoned and intellectual response to these problems ማህበረሰባችን ያ ትውልድ ያለበት ኦኬ ማህበረሰቡ የሚያጋጥሙትን ችግሮች ኦኬ ለችግሮች መፍትሄ መስጠት እንዲቻል በምክንያት ላይ የተመሰረተ ኦኬ ኢንተሌክቹዋል ምሁራዊ የሆነ በዝም ብሎ በዘፈቀደ ሳይሆን መረጃን መሰረት ባደረገ ምሁራዊ አተናተን ወይም ትንታኔ በመስጠት ለእነኚህ የማህበረሰብ ችግሮች መሰረታዊ የሚባሉ የማህበረሰብ ችግሮች መፍትሄ እንዲያገኙ ተማሪዎች በእነኚህ ሂደት እንዲያልፉ ያግዛቸዋል ነው የሚለው however just as it is useful to humanity history can also be abused ኦኬ ለሰው ልጅ ጠቃሚ ነው ብለን እንደምናየው ሁሉ ታሪክ ደግሞ በሌላው በኩል abused ይሆናል misled ይሆናል misguided ይሆናል መስመሩን ይስታል ላላስፈላጊ የሆነ ነገር ይዳርጋል selection is made from the past to justify the present መምረጥ አለብን okay is made from እንመርጣለን is made from the past ካለፉት ነገሮች select እናደርጋለን to justify the present ያውን ስለሆኑ አረዳድ እንዲኖረን ካለፉት ክንውኖች የሰው ልጅ የታሪክ ሂደት እንመርጣለን Judging the past from the perspectives, values of the present is a serious problem in many countries, including Ethiopia. አለበለዚያ ሁሉንም ነገር ወስደን ያለፈውን ነገር ከአሁኑ ጋር ያገናኘ ነው ከሄን the past ስህተቶች ይኖራሉ ኦኬ አሁንም ያ ነገር እንዳለ በአሁኑ ትውልድ እንደተፈጸመ ተደርጎ መውሰድ very serious problems በብዙ አገሮች በተለይም including ኢትዮጵያን ጨምሮ ማለት በተለይም ሳይሆን ኢትዮጵያን ጨምሮ serious problem ነው መሰረታዊ ችግር ነው okay this is a wrong and does not give us an objective picture of the past ትክክለኛ የሆነ አረዳድ ሊሰጠን አይችልም abused ከሆነ history has difference and similarities with other science ልዩነቶች አሉት history ተመሳሳይነት አለው ከሌሎች ሳይንሶች ጋር natural science study the phenomena of the physical world አሁን ያለውን
በአይን የሚታየውን ተፈጥሮ ያጠናል። ኦኬ አሁን የሚታየውን while history studies human beings የሰው ልጆችን ኦኬ ፊዚካል ወርልድ ስንል የሰው ልጅ እጽዋት እንስሳት ምን ኢንድለስ ነው ፊዚካል ወርልድ የተፈጠረ ነገር በምድር ላይ ያለ ነገር ነው የሚያጠናው ናቹራል ሳይንስ ሂስትሪ ስታዲስ ሂውማን ቢንግስ የሰው ልጅ ሂውማን ሶሳይቲስ ማህበረሰቦች ኢን ደ ፓስት ሰው ጋር የተያዙ ነገሮች የሰው ልጅ የፈጠራቸው ማህበረሰቡ እነሱን ነው መሰረታዊ ነገር ነው ሂውማን history does not conduct controlled experiments ቤተ ሙከራ አያደርግም that are common natural science የምንለው ቤተ ሙከራ ላይ የተመሰረተ ነው to find some gains okay findings ታሪክ ላይ እንደዛ አይደለም natural science report the results of their findings in a neutral way በገለልተኛ ሁኔታ የተፈጥሮ ሳይንቲስቶች ኦኬ ሳይንቲስቶች የምንላቸው ሪፖርት ያደርጋሉ ይመዘግባሉ እና the results of their findings ያገኙትን ነገር በገለልተኝነት ሪፖርት ያደርጋሉ ያሳውቃሉ ኦኬ ይገልጹልናል however historians commonly make value judgments or put their personal views together with the results of their findings ምንድነው የሚለው በናቹራል ሳይንስ ግንዛቤ የራሳቸውን አስተያየት አይደለም የሚሰጡት ባለው ነገር ላይ ነው ሪፖርት የሚያቀርቡት ኒውትራል in a neutral way ማለት even free of ከራሳቸው አእምሮ ትንታኔ ግንዛቤ በተለየ ሁኔታ ገለልተኛ የሆነ ነገር ነው የሚያቀርቡት በታየው ኤክስፐሪመንታላይዝድ በሆነው ቤተ ሙከራ አንድ ነገር ይገባል ፋይንዲንጉን ነው የሚጽፉት ስለ ራሳቸው ግንዛቤ ስለዚያ ነገር አይገልጹም ቢሆንም ግን በታሪክ አጥኚዎች ዘንድ ኮመንሊ ሁልጊዜ በብዛት የምናየው ነገር ምንድን ነው ሜክ ቫሊዩ ጀጅመንትስ የራሳቸውን ስለ አንድ ነገር የራሳቸውን ውሳኔ ይሰጣሉ ኦር ፑት ዜር ፐርሰናል ቪውስ የራሳቸውን አስተያየት ያቀርባሉ ቱጌዘር ዊዝ ዘ ሪዛልት ኦፍ ዜር ፋይንዲንግስ አንድ ነገር አገኙ በታሪክ ጥናት ተመራምረው አገኙ የራሳቸውን ይጨምሩበታል ኦኬ ፐርሰናል ቪውስ ሰብጀክቲቭ ነው ማለት ነው በራሳቸው ጥሩም ሊወስዱት ይችላሉ ጥሩ ቪው ሊያሳዩ ይችላሉ ጥሩ አቀራረብ ሊኖራቸው ይችላል ስለ አንድ ነገር መጥፎም ሊሆን ይችላል on the other hand both scientists and historians are concerned with discovery አንድ የሚያደርጋቸው ነገር ይሄ ነው discovery ግኝት ኦኬ አንድን ግኝት shedding light on new knowledge አዲስ ነገር ማግኘት solving current problems society የህብረተሰቡን አሁን የሚታየውን የህብረተሰብ ችግር ማቃለል እዚያ ላይ አንድ ያደርጋቸዋል ኦኬ ሳይንቲስቶችን እና የታሪክ ምሁራንን ታሪክ አጥኚዎችን ነው የሚለው both of them also use systematic methods commonly share የሚያደርጉት ነው የጋራ በጋራ እንደ አንድ የሚወስዱት ሼር የሚያደርጉት ነገር ሁለቱም ጋር ያለ ነገር ምንድነው use of systematic methods involving rigorous checks use of evidence okay ማጣራት ማረጋገጥ አንድ ነገር ኦኬ ስለተገኘው ነገር አሁንም ደጋግሞ ማረጋገጥ ማጣራት ኦኬ use of evidence መረጃን መሰረት ማድረግ ሁለቱን historians እና natural scientistoችን አንድ የሚያደርጋቸው ነገር ነው and drawing conclusions በመጨረሻ ማጠቃለያ በመስጠት ደረጃ አንድ ናቸው አንድ ሼር ያደርጋሉ በእነኚህ ደረጃ ልዩነት የላቸውም therefore history is a science
because it must be proved by the use of reliable source. እንግዲህ ታሪክ ሳይንስ ነው የምንለው ሳይንስ ነው አክቹዋሊ ሳይንስ ነው። ለምን? ምክንያቱም አስተማማኝ በሆኑ የታሪክ መረጃ ምንጮች ላይ የተመሰረተ ስለሚሆን ነው። It has a methodology which is followed by all historians. ሁሉም የታሪክ ምሁራን የታሪክ አጥኚዎች የጥናት ስልት አላቸው፣ ዘዴ ያላቸው ዳታ መሰብሰብ መረጃ መሰብሰብ ጀምሮ ትንታኔ መስጠት መተርጎም እና ወደ አንድ ውጤት መድረስ የሁሉም ሂስቶሪያንስ የታሪክ ምሁራን ታሪክ አጥኚዎች የሚከተሉት ነገር ነው። የሚከተሉት አንድ የሚጠበቅባቸው ነገር ነው። ኦኬ ወደ አንድ ኮንክሉዥን ለመድረስ መሰረታዊ የሆኑ አስተማማኝ የሆነ መረጃ ምንጭ ያስፈልጋቸዋል። የትንታኔ ያጠናን ዘዴዎች መከተል አለባቸው። ሳይንቲፊክ የሆኑ methodology. Scholars also commonly categorize history under the social science. Okay? ምሁራን ታሪክን በሶሻል ሳይንስ ነው የሚመድቡት such as anthropology, sociology, psychology, economics, and so on. Scholars also commonly categorize history under the social science የምንላቸው እነኚህ ናቸው። እነኚህ የጠቀስናቸው አንትሮፖሎጂ ስለ ሰው ልጅ የባህል አመጣጥ ጥናት፣ የማህበረሰብ ጥናት፣ የስነ ልቦና ጥናት፣ የኢኮኖሚ ጥናት። Historians examine every aspect of lives of human beings, including economic and social conditions. ድንበር የለም። ከሰው ልጅ ጋር የተያዙ የኢኮኖሚ ማህበራዊ ጉዳዮችን ሁኔታዎችን ያጠናል። different aspect and the development ሃይማኖትን ጭምር ስነ ጥበብ arts and other elements of culture ባህል ጉዳዮችን ሁሉ ያጠናል። But still there are differences between historians and social scientists. ልዩነት አለ በታሪክ አጥኚዎችና በሌሎች የማህበረሰብ ሳይንቲስቶች መካከል። Unlike historians ታሪክ ምሁራንን ታሪክ አጥኚዎችን ሳይጨምር social scientists የምንላቸው use experimental data in the form of samples, ለምሳሌ economics ላይ. In addition, social scientists far more regularly use theoretical models and hypotheses than do historians. Demography ብናይ economics ብናይ hypothesis ይሰጣል። እንዲህ ይሄ ነገር ተገኘ ከ10 ዓመት በኋላ እንዲህ ይሆናል። hypothesis መላምት የመስጠት ታሪክ ጥናት ላይ ግን ታሪክ አጥኚዎች ከዚህ የራቁ ናቸው። 112 it's better to let's see. Historiography ማለት ምንድን ነው? የታሪክ አጻጻፍ ታሪክ የመጽሐፍ ሂደት አለው። ሂስቶሪዮግራፊ ስንል ታሪክን የመጽሐፍ ሂደት የሚመለከት ትምህርት ነው። የእድገት ማሳየቱን ከጥንቱ ወደ ዘመናዊ እንዴት የታሪክ አጻጻፍ የተሻሻለ መምጣቱን እድገት ማሳየቱን በተለይ የጸሐፊው እሴት አለ፣ ቫሊዩስ አለ፣ የታሪክ ምንጮች እንዴት ተጠቀመ፣ ያን የታሪክ ጽሁፍ ያጠናው የጻፈው ሰው ምንጩ ምን ነበር የተጠቀመበት ምንጮች፣ የታሪክ ምንጮች፣ የመመዝገብ ዘዴዎቹ በተለያዩ የታሪክ ዘመናት ታሪክ ወቅቶች
እነኛን ሁሉ የሚያጠና ነው። ኦኬ ወደ ኋላ መለስ ብሎ እንዴት ተጻፈ አንድ ነገር፣ በምን መረጃ አለ፣ የታሪክ መረጃ ምንጮች ምንድን ናቸው፣ ይሄን ሁሉ የሚያጠና ነው። ስለዚህ ባጭሩ የሂስቶሪዮግራፊ ስንል የታሪክ ጽሁፍ የአጠናን ጥናት ማለት እንችላለን። Historiography refers to the history of historical writing. የታሪክ ጽሁፍ የታሪክ አጻጻፍ ታሪክን ነው የሚያጠናው። It's also a discipline dealing with the methods of writing history, including the techniques of historical research and documentation. የታሪክ ምርምር ስራዎች አሉ፣ ዘዴዎች አሉ። የተገኙ ጽሁፎችን በዶክመንት ሰንዶ በተሰነደ ሁኔታ በተደራጀ ሁኔታ መረጃዎቹን ማስቀመጥ ያን ሁሉ ያካትታል። History as a functional social activity traces back to the beginning of human society. ወደ ኋላ ወደ ጥንታዊ የታሪክ ማህበረሰብ ከዛ ጊዜ ጀምሮ ያለውን ማህበራዊ ተግባራት ክንውኖች የሰው ልጅ ስትሬች ያደርጋሉ፣ ወደ ኋላ ተመልሶ ያል but the organized and systematic study of the past emerged largely with the rise of civilization, particularly with the beginning of the technique of writing. እንግዲህ ኦርጋናይዝድ የተደራጀ የተሟላ ጥናን የጥንት ታሪክን በተሟላ ሁኔታ በተደራጀ ሁኔታ የተጠና ታሪክን ክንውንን በስልጣኔ ሂደት with the beginning of particularly ይላል with the beginning of the technique of writing. ከራይቲንግ ቴክኒካል ሃፕኒንግ መጽሐፍ ከጀመረ የሰው ልጅ መጽሐፍ ከጀመረበት ጊዜ ጀምሮ ነው እንግዲህ እያየን የምንመጣው። For instance, the beginning of Western European historical tradition is often associated with the ancient Greek historian named Herodotus. እዚያ ጋ ነው እንግዲህ የምዕራባውያን የአውሮፓውያን ታሪካዊ ልምድ ሂስቶሪካል ትራዲሽን የአጻጻፍ ዘዴ ከምን ጋር ነው የሚያያዘው? ከሄሮዶቶስ ጋር ነው። ሄሮዶቶስ ፋዘር ኦፍ ሂስትሪ የምንለው ሄሮዶቶስ ጋር he wrote a long account በጣም ጥልቅ የሆነ መረጃ ላይ የተመሰረተ ታሪክን ጽፏል። ብዙ ታሪኮችን ጽፏል። ሂስትሪስ ኦፍ ዘ ዋርስ የጦርነት ታሪኮችን በግሪኮችና በፐርሺያንስ መካከል። ሄሮዶትስ is generally regarded as the father of history ቅድም ብያቸዋል። His most famous successor was Thucydides, who chronologically በቅደም ተከተል critically መረጃን መሰረት በማድረግ በምክንያት ላይ የተመሰረ accurately በትክክል wrote about the war between Athens and Sparta, known as the Peloponnesian War. በግሪክ በሁለቱ ባላንጣ መንግስታት እንግዲህ ግሪክ የምንለው ሀገር አልነበረም። ዩኒፋይድ አንድ የመሆን ነገር የለም። አቴንስ ለብቻው በራሱ አስተዳደር፣ ስፓርታ በራሱ። ስለዚህ የሁለቱን ለበላይነት የበላይ ነኝ በሚል የተደረገ የፉክክር ጦርነት ነው ፔሎፖኔዥን ዋር። ቱሲዲደስ በተደራጀ ሁኔታ አስቀምጦታል። ክሪቲካሊ ክሮኖሎጂካሊ በቅደም ተከተል በዝርዝር እና እውነተኛ በሆነ ሁኔታ መረጃን መሰረት ባደረገ ሁኔታ ታሪክን ጽፏል። በእነኚህ በሁለቱ መንግስታት የነበረውን ጦርነት። As time went on, the content and the quality of history writing improved.
በጊዜ ሂደት ይዘቱም ጥራቱም የታሪክ አጻጻፍ ሁኔታ እየተሻሻለ ነው የመጣው ነው የሚለን። During the 1880s በ1880ዎቹ the methods of modern academic historical study were developed and history became a field of study in many schools. ከ1880ዎቹ ጀምሮ the methods of modern academic historical study የዘመናዊ ታሪክ ጥናት እንደ ትምህርት ማለት ነው ዘዴዎቹ እድገት አሳይተዋል። 1880ዎቹ ጀምሮ history became a field of እንደ ትምህርት a field of study እንደ አንድ የትምህርት አይነት በየትምህርት ቤቱ እንዲሰጥ ተደርጓል። ለምሳሌ በእንግሊዝ በጣም ኤዱኬሽን የሚባል ነገር ትምህርትን ያስፋፋቸው ከ1830 ጀምሮ ነው። ስለዚህ በየትምህርት ቤቶቹ የታሪክ ትምህርት እንደ ትምህርት ይሰጥ ነበር። መሰጠት የጀመረበት ወቅት ነው። during the ይሰጥ ነበር። It was Leopold von Ring from the German historical school who laid the foundations of modern academic history. አሁን ዘመናዊ የምንለው በዘመናዊ ሁኔታ የምናየው ታሪክ እንደ ትምህርት መሰረት የጣለ ሰው ነው። የጀርመን ከጀርመን ሂስቶሪካል ስኩል የተገኘ ነው ይሄ። Rank is generally considered to be the father of modern historiography. እንግዲህ ከሱ በፊት ከዚህ በፊት የነበረው እንትን that much ብዙም ሞደርኒቲ አያሳይም ነው። ዘመናዊነት አያሳይም ከሱ በፊት የነበረው። እሱ ሲመጣ ነው እንግዲህ ሞደርን ሂስቶሪዮግራፊ ትክክለኛ ዘመናዊ የታሪክ አጻጻፍ ጥናት አባት የሚባለው ከሱ ጊዜ ጀምሮ ወደዚህ ያለው። What are the key elements the study of history? እንግዲህ ይህንን እንደ ሁለተኛ ክፍል ሁለት አድርጌ በሚቀጥለው ጊዜ ባገኛችሁ ይሻላል ብዬ እዚህ ላይ አቆማለሁ። ይበቃናል ለዛሬው። ጥያቄ ካላችሁ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ይቻላል። አመሰግናለሁ።